እኔ መሪ ብሆን ሐቁን ነው ምነግር ቲዮሪ ፎር አወር አላሳደርም ጠራርጌ በአውሮፕላን አስወጣለሁ ምንም ላደርግ አልችልም እያቀራራ አትቀጥልም ሙሉ በሙሉ ከኢትዮጵያ አስጠርጌ ነው የማስወጣው አስወጣለሁ ያለዚያ ግን ራበይ ካልክ አማራ ወዳጄ ነው ካልክ ሀድግ የሚለውን አቁመ አገርክን ቀላቀለህ ትቀጥላለህ ከዚያ ውጭ ግን አይ ወደብ አትንኩ ጤፉን ይሽጠው ወልቃይትን እንረሰው ሆቴሉ የኛ ነው ጋራጁ እንጠቀም እንመላለስ በአውሮፕላን ቡናውን እንሽጥ ጤፋችሁን እናንተ 365 ቀን አማራ ገበሬ በመቀመጫው እየተንኳተተ ያርም አየሽ ይውቃ በእግሩ ይተምትም ከዚያስ እኛ እንሸጣለን ባለም ላይ ይሄ ከሆነ በየከተማው ብታይ የሚቀልዱብን ኦሮሞና ትግሮች ናቸው ላ የቀለዱብን ሻቢያዎች እንዲቀሉብን ይሆን ስለዚህ ማንኛውም ኤርትራዊ ማወቅ ያለብህ ከአማራ ጋርና ከኢትዮጵያ ጋር መቀጠል ከፈለግ ኢሳያስም አውርደህ እኛም አብይን በፍጥነት እናወርደዋለን አገር ስትሆን ነው ከኛ ከኢትዮጵያኖች ጋር አገር ስትሆን ካልሆንክ ግን እንደ ሀገር ተሰጣ ወደ ኢትዮጵያ እግር አይገባም ሞጣ አስመራ ውስጥ አማርኛ ሙዚቃ ማዳመጥ እስተግሞት ቅጣት ያስቀጣል አማርኛ አፍ ያገማል አትናገሩ ነው የሚሉት አሁን ሲርባቸው ሰላሳ ዓመት ራብ ሲወቅጣቸው ስደት ሲወቅጣቸው ነው አማራ ስለዚህ ፋክት ይሄ ነው ዋጠው አሁን ለጊዜው ግን ትግርኛ ተናጋሪ ከአማራ ክልል መረጃ ስለሚሰጥ ክፍለ ኢኮኖሚ ስለያዘ ይወጣል መውጣት አለበት ስናሸንፍ ምናልባት የምንወስነው ነገር ነው ግን እንደ ዘለቄት አሁን ሻቢያና አማራ አማራና ሰምተሻለን አማራና ኤርትራ አንድ ነው ምናምን ይባላል አንድ ከሆነ ኢሳያስም ጣል እኛም አብይን እንጥለዋለን አፍርስ ሀገርህን በኢትዮጵያ ተካተት አሊያ ግን አምስት ወደብ ይዘህ ስድስት ወደብ እየቀለልክብን ሀድግ እያልክ አትቀጥልም ነው ዚህዝ አማራ ሞጣዬ እንዴት አመሸ ቀጥል ወንድሜ ሰላም እንዴት አመሸ ቀጥል ወንድሜ ሁለት ደቂቃ ነው የምሰጣችሁ ቀጥል ሚዲያችን አግዙ ሰብስክራይብ ያላረጋችሁ እያዩችሁ ነው ሰብስክራይብ እስኪ ዲያስፖራዎች አሁኑ ነው ለአምስት ወር ለአራት ወር ለስድስት ወር ሰብስክራይብ አሉ ፋይቭ ናይን ናይን እኮ ወደ ሬዲዮ እኮ መምጣት አለብ ቀጥል ሚዲያውን ነው አግዙ አስቡ ለእኛም ስንት ዓመት አይታገል ነው ለማይመለከተው ግን ሚዲያ እንዳራት ታሸክማል ምን አለ ሚዲያ ትልቅ ሚዲያ ቢኖርም ቀጥል እርዱ ሚዲያው ሰብስክራይብ አድርጉ ከተመቸ ኢትዮጵያዊ ራሱ ከተመቸ የሚዲያ ከፍ ይበል እኔ ማንንም አልፈራም ቲቪ ቴሌቪዥን ብታደረገው እንደ አንቀት ቅጬ ነው ለኤርትራ ምነግረው ምንም ፈራው ነገር የለም ሪከርድ ግበራ ሞጣዬ ምን አለ መሰለ በልም መችም ምንድነ አንተ ምንድነ ኤርትራዊ ነ ኤርትራዊ ነ ወይ ሰማ አደል ሪከርድ ግበራው ሲል አሰማም እንዴ ሰላይ ነው ተቄጡ ተንቀጥቅጦ ነው የመጣው አማራን አሞኝቶ መቀጠል አይቻልም በመርህ ነው የምንገናኘው መራራ እንደሚወጣ ልጅ እየነገርኩት እኮ ነው ይቀደም አገርነን አገርነን ብላችሁ ሄዳችኋል የአማራ ፖለቲካ ብላል እዚ ሀገርን ያዘቀጥል ነው ምለ እኔ እኳ አስመራጠየቁ ሞጣ የአማራ ፖለቲካ ውስጥ መፈትፈትም አይችሉም ምን አባቱ ሊያመጣ ስለዚህ እኛ የመብት ታጋዮች ነን እኛ የመብት ታጋዮች ነን ከአንተ ጋር አንቆምም እያልኩ እኮ ነው ይሄ ግልጽ ነው ይሄ እናንተ ጋር ሄደን አገራችሁ ዘርና ፓላል ሪከርድ ገባር ምን እንዳረግ እንደ ጫልቱ በር ዘግተ አቃጥሎ ያደርግ ሪኮርድ አድርጎ ምን ሊፈጥር ሰማሁት ሪከርድ ግበር አለ ሪከርድ ግበር ማለት ምን ልታመጣ እኔ እኮ ማንኛውም የኤርትራ ወጣት እኮ የሚደግፈው ነኝ ሞጣ ያለው ኢሳያስን ምንጠላውን አውርደን አገሩ አንዲሁን ነው ያለ ነው አለ የሚለው ወጣቱ ፕሮግረሲቭ የሆነ እኮ ኤርትራ እኮ ይሄን እኮ ይወዱታል ለምን ረሃብ ፈጅቷቸዋል እንደ እውነቱ ከሆነ በሻርክ ተበልተዋል ከአማራ ጋር አብረውን የተቀበሩ የሚገርምሽ አረብ ሀገር ላይ በአንድ ጀልባ እኮ ነው ከአማራ ጋር የሰመጡት በተለይ ከወሎየው ጋር ከጎንደሬው ጋር ልንገርሽ በጣም አብረው ሞተዋል ስለዚህ የኤርትራ ወጣት ይህን ንግግር ቢሰማ ደም የሚያሞቅ ነው ትክክል ነው ነው የሚል ይህ እኮ ፋክት ነው ውሸት እኔ ሚዲያ ላይ ውሸት መናገር አልፈልግም ቆይ አንዴ ሞጣ አንዴ ሳመራይዝ እናድርገው ይህን ነገር ለመሰለ በአብዛኛው መስማት የሚፈልጉትን ነው የሚሰሙት፣ ኔጌቲቭ ነው የሚሰሙት። እኛ አማራዎች ነን፣ በፖለቲካ አንገናኝም። ምክንያቱም እናንተ የሰራችሁት ሴራ የዘር ማጥፋት ደረጃ ደርሳችኋል። ስለዚህ አማራው ቤት ቁጭ ብላችሁ ኢኮኖሚን እየተካፈላችሁ እየሰለላችሁት አትቀጥሉም። እንደውም እንደ ህዝብ እኛ አንከሳችሁም እንጂ ድርጅቱ ማነው ሻቢያ ጆኖሳይደር ነው
ጆኖሳይደር ነው። ተስፋዬ ገብረ እባብ የጻፈው ቡርቃ ዝምታና የገተሩት ሐውልት ነው። አማራን እያሳደም ያ አስመሮ የሚባለ የጻፈውስ አስከሮም ማን ነው? ለገሰ እሱ አለ። ሌላው ደግሞ ራሱ አይናችን እያየ አይደለም ወይ? ሻዕቢያ ደግሞ አንቺ ወደዚያ ለምን ትሄጃለሽ? ሻዕቢያ እኮ ነው ህዋትን የፈጠረው እኮ አሁን አስገብታችሁ ወለጋ ላይ የምታሳርዱን እናንተው አይደላችሁም ወይ? አለማፈራችሁ አማራ ንቀታችሁ ነው እንጂ እኛ እኮ እናንተ ቤት ሄደን ዘራችሁ እናጥፋላለን። ስለዚህ መብታችን ነው፣ እንድትወጡ እንፈልጋለን። የምንገናኘውን በመርህ ነው። ተንደርድራችሁ ዝም ብላችሁ አንድ ሰው ቤት ገብታችሁ እጃችሁ ሳትጣጠቡ የሰው መሶብ እጃችሁ መዝፈቅ አይቻልም፣ ነውር ነው። ምክንያቱም የእኛ ቤት የእኛ ነው፣ የእኛም ፖለቲካ ለእኛ ተውልን። ስለዚህ አማራ ተነስቷል። እያሽመደመዳችሁ ከዛው ከክልሉ እንዳይወጣ የምታደርጉት እየሰለላችሁት ነው፣ ኢኮኖሚውም ይዛችሁታል። ስለዚህ እኛ እየሞትን እናንተን ተሸክመን መኖር አይገባንም። አውሮፓም ኑ አሜሪካም ሂዱ፣ ሁሉም ሀገር የራሱ መርህ አለው። የሀገሩ ህዝብ ስራ አጥቶ እየተንከራተተ መርጤ ስራ አይይዝም። ይሄ ግልጽ ነው። መታችሁ ያለምንም የስራ ፍቃድ ያለምንም ቪዛ መስራት አትችሉም ነው የምንላችሁ። ምን ይላል መሰለሽ፣ በቅሟቃ አንዳንድ አማራ ምን እንደሚል ታውቂያለሽ? ወይ ደግሞ ከኤርትራ ትውልድ ያለው ነው አውቆ ሲያታልል ነው። ሁለት ነገሮች ነው ያየሁት። ምን ይላል በብዛት ኮሜንቱ፣ አንዳንዶች ሞጣ የኤርትራ ጉዳይ በዚህ ሰዓት አይነሳም፣ ፈሳም ወይ ደግሞ ፈሳም ስለሆንክ ነው፣ ቅዘናምና በቅሟቃ ነህ። ቤድሩም ፖለቲካ ነው፣ ኤርትራ ነው። ቤድሩም ነው፣ ቤድሩም ነው። የኤርትራ ሹክሹክታ ፖለቲካ ነው። መቀመጫ ከኋላ የምትገባ ነው ነቅቸባለሁ ይሁን ወይ ደግሞ የአማራን መቀመጫ ከኋላ የምጠርቅ ነው። እየነገርኩህ የረከሰ ፖለቲካ ነው ቤድሩም ነው። ፖለቲካ ይሄ የትራክ ሹክሹክታ ለአማራ ብሔርተኝነት ምንም አይጠቅም። የስ እኛ ቤት የነበሩት ማርቆስ ሄደ ምናምን የሚሉ አየሽ፣ ኤርትራ ላይ ሲነሳ ፖለቲካው ዘለው ገቡ መጣው ናውቶች አየሽ። ለዚህ ነው ኤርትራዊ እንደነበሩ የምነግርሽ ሁሌ። ያው ዘለው ገብቷል። አንደኛውን የምናውቀው አይመጣ፣ ግን ዛሬ መጣ። ኤርትራ የሚል ከተነሳ ዘሎ ነው የሚመጣው። ጥቅሙ ነዋ። ሲሰልለን ከርሟል። እድሜው ሙሉ ማርቆት ነው ያደገው። አማራው ላይ ተለጥፎ አታይም? እንደ ሀረር ማን ነው ጎንደር የተወለደው ሀረር ያደገው ማሪ ፍስሐ ጎይቶም እኮ አማራ ፋውንዴሽን ብሎ መስርቶ ከመኮንን ሞረዳ ጋራ በሚሊየን ብር እየዛቁ ነው። ሚስቱ ማን ነው? ሊዲያ ቶሎሳ ትባላለች። ኦነግ ናት፣ ግን የአማራውን ድርጅት የምትመራው እሷ ነች። ተመልከች የሚሰራው ስራ። ምክንያቱም ጥቅም ነው። አማራ ለነሱ የሚቆጠር ብር ነው፣ ዶላር ነው። ስለዚህ ይህንን ዶላር እኮ እያስጣልከቸው አንረሳውም እኮ። ሻዕቢያ ሰልጥኖ እኮ የላከውን ኦነግ ነው ዛሬ እያረደን ያለው። አይናችን እያየ በመቀሌ ገብቶ ነው የሚያስገባው። የስ ስለዚህ ማን ያምናል? አንተን አንተስ ማን በሀገራችን ላይ አገር አለ ብለህ ሄዳል? ንቀህን እኮ ንቆን እኮ ነው፣ በጣም ንቆት እኮ ነው አማራ። አሁን ግን እየታጠቀ ነው። እንደዚህ የሚዘፍቅና ይህን የሚታለል አማራ የለም። ሁሉም እየታጠቀ ነው። አስታጥቀ ነው ምንም አታመጣም። ደግሞ እስኪ አንተ ቁጥር የትኛው ገብቶ ነው አንተ ምንፈራ? እኛ ይኸውልህ፣ እሱን ተውና በመርህ ነው የምንገናኘው። ህግ አለ፣ ዓለም አቀፍ የስደተኞች ህግ አለ። ተሰዶ ከነጣምኛ ልንገር ልንገር አንወጣ ምን አገባን ለሱ። አገር ሆኗል፣ ይሄድ። ህግ አንዋጣለት። ራሱ ሲርበው ለአንድ ላክ ምንድን ነው የኢኮኖሚ ላክ ሲያጋጥመው ይመጣል። ቢን ይቀጥል። ሰላም ወጣ። አሁንም ቅቤውንም ማሩንም ስጋውንም ሁሉንም ከኢትዮጵያ ከአማራ እየሄደላቸው እንደው ይሄ አማራ ደግሞ ኤርትራ ደግሞ ምን አድርጉ ነው የሚለን ገብቶ ከዚህ ውስጥ ሪከርድ ግበሮ ይላል። ግብር ያርግ መድኃኒዓለም። አዎ ለመሰለ ሊያስፈራራን ነው እሱ የለመደው። ይሄ አማራ የድሮ አማራ ያለ መስሎት ነው በሃይማኖትና በባህል የታሰረ በሃይማኖትና በባህል የታሰረ አማራ ያለ መስሎት ነው። ታጥቆ የሚንቀሳቀስ አማራ ነው ያለ። ማይ ፍሬንድ ግበሮ እኛ ብቻ እንኳን አሁን እኮ አማራ ብቻ አይደለም የተጎዳው። ሞጣ ልብ ብለህ ያዝልኝ። አሁን በዚህ ጦርነት አማራ ብቻ አይደለም የተጎዳው፣ ሱዳን ውስጥ የሚኖር ኢትዮጵያዊ ይጎዳል። ደቡብ ሱዳን፣ ኬንያ የትም ቦታ የሚኖረው ይጎዳል። ይህንን የምለው ደግሞ እውነት ስላለኝ ነው። ጤፉም ማሩም ቅቤውም ሁሉ ነገር የሚሄደው ከአማራ ነው። ከአማራ ውጭ ይሄ ነገር አለ የሚል ካለ ይምጣ ይግባኔን ይማጎተኝ። ፈሳንበር ይምጣ ይግባኔን ይማጎተኝ። ኤርትራ አሁን ራቁቱን ስለቀረ ነው። ምክንያቱም ገበሬው አላመረተማ። የአማራ ገበሬ አላዘማ። የሚሄድለት ከአማራ ክልል ነበር። ከአማራ ክልል ስለሚሄድለት የሚበላው ስለአጣ
አሁን ግዴታ በቃ መጥቶ መጮህ አለበት ማላዘን አለበት። ቢኒ እናንተ ያልገባችሁ ነገር አለ። ፋኖ ዚያ ይሰለጥናል እኛ እንድነን የሚሉ አውቀው ነው። ምንም ግንኙነት የለውም ከፋኖ ጋር ልንገራችሁ፣ አንድም ግንኙነት የለው። እንደውም ፋኖ ይተባበሩ ምንድን ነው የሚያሰለጥነው? ራሱ ሰዋ የሚባል አስገብቶ እግራቸው እጃቸው እግር አይደል ነው የሚመስለው እያስቆፈራቸው በዶማ ሰውየው። በዛ ላይ የሚሰጧቸው አንድ ቂጣ በቀን ያቺን አትኮ የነሱ ኤርትራ። ለምን ነው ክፉ የምታናግሩ? በቃ ይህን ዘግተነዋል። ስንዘጋው ግን አንድ ማጠቃለያ እንሰጣለን። ልስጥ። ኤርትራ ከኢትዮጵያ ወይ በተለይ ከአማራ ህዝብ ጋር ልኑር ካልክ የኢሳያስ መንግስትን አስወግድ። እኛም የኢትዮጵያ መንግስት ለማስወግድ እየሄድን ነው። ከዚያ በኋላ አገር ለመሆን አብረህ ከመጣ ነው። አይሆንም ለምብትል እጁን አስረዝሞ ኤርትራው መንግስትኛ ውሳኔ ነው። አገር ከሆንክ ነው የምንቀጥለው። አገር ካልሆንክ ግን ሙሉ በሙሉ በኢትዮጵያ ምድርም እንድትኖር አንፈቅድም። ለምን? አገር አለ፣ አገር ነው ተሰብስበ መቀመጥ ያለብን። እኛ ደግሞ ሀገራችን እናለማለን። ትግሬስ? ትግሬ ይህን ሁሉ ጉድ ከጀርባ እየሰራህ በጀዋርም በምንም ታዝለ ለመምጣት ሞከርክ። ኢሳያስ ማን ነው ይሄ? ማን ነው? እያሱ ኤፍሬም። እያሱ ኤፍሬም በኩል በዶክተር ሀሽም በኩል ደግሞ የጌታቸው አሰፋ ምክትል የነበር በሱ በኩል ለመምጣት እየተሰራ ነው። በነ ሰለሞን ጉግሳ የሚባል ኦሮሞ የለም። ስፒች ሊሆነች ሳሚሮ የአንተ ይህንን ኤክስፒች ብለ ካሰብክ ድንቆሮ ነው። ሄት ስፒች አይደለም። ሀገራችን ላይ ያስፈራራ። ይቅርታ ቢኒ፣ አንተ ሄት ስፒች ነው ምናምን እያልክ እንደ ድሮ የሚፈራ ማር ያለ እንዳይመስል። ምንድን ነው ሄት ስፒቹ? አልፈልግህም ነው የምልህ እኮ። እንኳን ልትኖር ትግርኛህን መስማት አልፈልግም። ጩህ እዚያ ጋር አስመራ ላይ ከፈለግ ከፈለግከው። አማራን ግን ኢሳያስን ጥለህ አገርክን አፈሰ ከኢትዮጵያ ጋር ቀላቅለ የምትቀጥል ያ ካልሆነ እኔ መሪ ብሆን ለቃቅሜ በጨረቃ ነው የማስወጣው። ልንገር ምን ትሰራለህ? ወደቡ የኔ ነው፣ ጤፉ የጋራችን፣ ቀይ ባህሩ የኔ ነው፣ የአማራ መቀመጫ የጋራችን ነው የሚባል ነገር የለም። ይሄ ነገር ያበቃለት ውዳቄ ሀሳብ ነው። የኤርትራ ወጣቶች ግን አማራን ያውቁታል። አዳዲሶች ግን አውቀውታል። አሁን አማራ ደርግ ማለት ኦሮሞ እንደነበር አብረው ሲበሉ፣ አሁን እዚህ ከተማ የሰለጠኑ ኤርትራኖች ግን አሁን ተረድተዋል። አማራ ለካ ደግ ህዝብ ነው እያሉ ነው። ኤርትራውንም መሪ እየተቃወሙ ነው። ከእነዚያ ጋር ነው ብሪጅስቶን እንስማማው። ይልቅ እነሱ ሻቢያንም ይቃወማል። አላየሽም? ግብር አንከፍልም ብለው ባለፈው። እሱ እኮ በመርህ እኮ እንገናኛለን። እሱ እኮ ግድ ነው፣ በመርህ እንገናኛለን። ከእነዚያ ጋር ነው መስራት የምንፈልገው እኮ አልኩ። በመርህ ሻቢያን የሚቃወሙ ኤርትራውያኖች ጋር ይልቅ አለ ይፈጥራል። ለምን? ያንን ስለሚጥሉትና አገር አንድ አገር ስለሚሆኑ። ከዚያ ውጭ ግን የኢሳያስን ቂጥ እያሸ ምንድን ነው መቀመጫ ተከትለህ 2% እየላክ ጤፌን እየሸጥክ ኢትዮጵያ ጸዳ ብለህ እየተመላለስክ ትልልቅ መቀመጫ እና ጡት እየተመኘህ አትቀጥልም። ወደ ስድህ ሀድጊ አማራ ትላለህ። ሀድጊው ማን እንደሆን ታውቀዋለህ። ሀድጊው ሻቢያ ነው። ስለዚህ እኛ የኤርትራ እንደ ህዝብ ነው ያለው። ከአማራ ጋር የሚቀጥለው የኢሳያስ ሻቢያ መንግስት አስወግዶ አገሩን ክፍት አድርጎ ከእኛ ጋር ተቀላቅሎ ሲመጣ ብቻ ነው። ከዚያ ውጭ ግን የለም ነው። ጨርሰናል። ሌላ ሰው እናስገባለን። ሞጣ ውሸት ነው። ፋኖ ኤርትራ ውስጥ የለም። እሱንማ እኔ ነግሬያቸው እንደውም የምነግር ነገር ኦነግ ሸኔን አሰልጥኖ ልኮ ይህ ሁሉ አማራ እየታረደ ያለው የኤርትራ መንግስት ነው ልኮብን አሰልጥኖ ልኮ ኦነግ ሸኔን ለ20 ለ30 ዓመት ከእነሱ ጋር አብረው እያበሩ እየሰሩ የነበሩ ናቸው። አሁን ገብተው ህዝባችን እያረዱ ያሉት ምን ስልጣን ብሰጠኝ ግን ደስ ይለኛል። ሞጣ በጣም የሚልከሰከሱ ቆሻሾች አሉ እዚህ ከስር የሰውን ሀሳብ የሚሰርቁ የባንዳ ልጆች። ብርጌድ አሞዲን ነው የሚባሉት እና አበንድ አሞዲንን እንሸኛቸዋለን። ችግር የለውም። ቀጥል እና ከትግሬና ከኤርትራ የተዋለዱት ናቸው። አሁን እንደዚህ እየመጡ የሚንጫጩት እንደዚህ እንትን የሚሉት የሚያለቀልቁት ከኤርትራ እና ከትግሬ የተዳቀሉት ዲቃላዎቹ ናቸው። አሁን እኛን እየረበሹን ያሉት ትክክል። ይህን እኮ ነው ቤድሩም ያልኩ የትራስ ሹክሹክታ። በቃ ምንም እንትን ንጹህ ኤርትራውያኖችማ ወንድሞቻችን እህቶቻችን ናቸው። ሌላታርጋቸው ከኤርትራና ከትግሬ የተዳቀለ እነሱ ናቸው አሁን እየረበሹን ያሉት።
ይኸውልህ ፒውር ኤርትራዊ እኮ ችግር የለበትም ከአማራ ጋር። ከእኔ ጋር አሁን እኔ እውነቱ ልንገራቸው ማት ጓደኞች አለ እውነተኛ ኤርትራውያኖች ከእኔ ጋር ጀለስ ናቸው። ታውቂያለሽ ምልሽ ከእኔ ጋር በጣም ወዳጅ ናቸው። በጣም ነው የሚወዱ የሚገርም እውነተኛዎች ነው ምልሽ ንጹህ ኤርትራውያኖች። ምክንያቱም የእኛ ሀሳብ ይገባቸዋል እውነታቸውን ይላሉ። አገር ካልሆነ አንድ ላይ ታዲያ እውነት ነው የምንዝናን ነው ሂደን እኮ ኢትዮጵያ ነው ይላሉ። ይሄ ግን ቅልቅል ነኝ አምቼ ነኝ ምናምን ሾፒቼ ነኝ የሚለው እሱን መቀበል የለብን። ሌባ ነው፣ አጨርባሪ ነው። እውነትም እንኳን ማባረራቸው የዲሲው ግብረ ኃይል እኮ 60% ሀፍካስት ነው። የአሰብ ኤርትራዊ ውዳቂ እኮ ነው እስተ ነአምን ዘለቀ የሚባል ውዳቂ አማራን ገደል ይዞ የገባ የዘረፈው እነሱ እኮ ናቸው። አምቼ ይባላል ዘለቀ ኤርትራ አይደለም እየቀለደብን ያለ ኦሮሞና ኤርትራ እኮ እሱ እኮ ነው እያሳረደን ያለው። ያ ያ አንድ ነው። ይሄ ነው ሚስጥሩ። እነሱ ናቸው የሚደነቁት። አይደንቲቲ ኮምፕሌክስ አለባቸው። ገብተዋል። ስታርች ኑረዲ ሰላም ሰላም። ሞጣችን እንዴት ነው ወንድሜ? ሰላም። ሁለት ደቂቃ አለ፣ ቀጥል። እሺ፣ አመሰግናለሁ። በጣም አመሰግናለሁ እድሉ ስለተሰጠኝ። አሁን ላይ ያለንበት ሁኔታ በጣም የሚገርም ነው። የእውነት ሞጣዬ ከምነግርህ በላይ የምትናገራቸው ነገሮች በጣም የእኔን በቃ የምትገልጽልኝ ነህ እና በጣም አመሰግናለሁ። ለምስጋና ነው የገባሁት ሞጣዬ። ተመችቷል የሚባለው ነገር የፖለቲካ ተመችቷል፣ ሁሉ ነገር የአንተ ነገር ሁሉ ነገር ይመቸኛል። ከአንተ የሚቃወሙትን አታዳምጣቸው። ወደፊት አማራ ይቀጥላል። አባቴ እሺ፣ አባቴ አመሰግናለሁ። አመሰግናለሁ ወንድማችን። እሺ፣ እኛ ከዚህ በኋላ የአማራ ህዝብ መለማመጥ የለበትም፣ ብሔር ብሔረሰብ መለማመጥ የለበትም። የራሱን አገር መስራት ብቻ ነው የራሱን ኑሮ። ሰይድ ጤና ይስጥልኝ። ጤና ይስጥልኝ ሞጣዬ፣ ሰላም ነው? እንዴት ቀጥል ወንድሜ፣ ቀጥል። አዎ ያው ዛሬ እየሰራ ያለው ፖለቲካ ያው አንተ ብዙ ጊዜ የምታቀርባቸው በጣም ሀት የሆኑ ኢሹ ናቸው። እነዚያው መሬት ላይ ያሉ ናቸው። ይህ የምትመለከተው በዚህ የኤርትራ የምትለው የትግራይ የምትለው አሁን እዚህ ላይ የሚጮሁት በሙሉ እውነቱን ያውቁታል። ከውስጥ ምን እየተሰራ እንደሆነ አማራውን ከዚህ በኩል የዚህ የኦሮሞ ጋለው ኃይል ይመታል። ከኋላ እነሱ ኢንፎርሜሽን እየሰጡ ከጀርባ ለማስመታት የአማራን ጥቅም ብቻ ለመጠቀም የሚገቡ ለዘመናት የበዘበዙ ናቸው። ገብተዋል። ስለዚህ እኛ ትግራይም ሆነ ኤርትራም ሆነ ማንም ሰው ንጹህ ሆኖ ከአማራ ጋር ትክክለኛ እፈልጋለሁ ሲል አማራ የሚፈልገውን አጥርቶ ካልመጣ በነበረ ማንነቱ ዝም ብሎ ቀላቅለ የምናኖርበት ምክንያት የለን። ካሁን በኋላ ይበቃል። ያለንን ጠላት ያለንን ነገር እንኳን አልቀነስም፣ እንኳን ልንጨምር። ስለዚህ እያንዳንዱን በአይነ ቁራኛ ነው፣ ከኮመንታቸው ነው የምጀምረው እኔ። እያንዳንዱን በአይነ ቁራኛ ነው የምንከታተለው። እዚህ ሄት ስፒች ብሎ የሚጽፈው እኮ አፕዴት እየሰጠ ነው። አካውንት ለማዘጋት ሄት ስፒች ብቻ ብሎ ይጽፋል፣ አካውንቱን ለማዘጋት እና ይህን ነው ሞጣዬ፣ በርታ ብጂ በርቱ። በጣም ነው የማመሰግነው። ቴንኪዩ ሞጣችን። አብዶ ልሰጥ ያችን አግዙ ዳያስፖራዎች ከሆነ ሞጣ ሶሪ ቴንኪዩ። እንትን ላደርግ ፈልጌ ሰብስክራይብ ላደርግ ፈልጌ እምቢ አለኝ። ለምን እንደሆነ አላወቅኩም። ሲስተሙ ይሁን ምን ይሁን አላወቅኩም። ሲስተሙ አይደለም ያንተን አፕዴት አድርገው ቲክታክ ወደ ሞ ቴንኪስ ገብተህ አስተካክለው። ኦኬ ቴንኪዩ፣ አመሰግናለሁ። አማራ መራራ ቀጥል። ሰላም ለሁላችሁ እንዴት ናችሁ? ሰላም ሰላም፣ ቀጥል። እኔ ያጠር ያለሽ ነገር ነው የምናገረው። እንግዲህ ወዳጅነት ከተባለ ወዳጅነት በምን አይነት ስሌት ነው የሚሰላው የሚለውንም አብሮ ማሰብ ነው። የአማራ ወዳጅ ነኝ የሚል ሁሉ ወዳጅነቱ በምንድን ነው ካልኩሌት የሚሆነው? ደግሞ የአሁንስ ያለው ሁኔታ ምንድን ነው የሚያሳየን? አማራ አሁን የህልውና ትግል ላይ ከሆነ ወዳጅ ሊሆነው የሚችለው ለአማራው አማራው ብቻ ነው። አሁን ባለው ትግል አሁን ባለው ሁኔታ አማራ ሊተርፍ የሚችለው ልክ ክርስቶስ መጥቶ ምድር ላይ የጠፋውን ህዝብ ማለት ነው፣ ክርስቲያን ስለሆንኩኝ ነው ይቅርታ አድርጉልኝ፣ ምድር ላይ መጥቶ ራሱ ከራሱ ትውልድ መጥቶ ራሱ እንደ ሰው ሆኖ እንዳተረፈው አማራ ሊያተርፈው የሚችለው አማራው ብቻ ነው። ወዳጅነት የሚባለው ነገርም ከተመጣ አሁን ወደ ፖለቲካው ከመጣን ወዳጅነት የሚባለው ይሰላል። ሲሰላ በምን ዙሪያ ነው የሚሰላው? አሁን ያላችሁበት ሀገርም እኔም ያለሁበት ሀገር ሌላውም የሚያደርጉት ወዳጅነት አለ። ያ ወዳጅነት የብሔራዊ ጥቅምን ያስጠብቃል ወይ የሚለው ነገር ካሰሉ በኋላ ነው ደምረው ቀንሰው ነው
ዝም ብሎ አይደለም ሶ አሁን ኤርትራም ሆነ ቴላም ሆነ ሌላም ሆነ ያማራ ወዳጅ ነኝ ካለ ምን ፈልጎ ነው የሚባለው መጠናት መቻል አለበት እንጂ ወዳጅነት ማይጣላ በት at this moment ግን አማራ ከአማራ ውጪ ምንም ወዳጅ የለው that's period because ከዚህ በፊት ተደጋግሞ ተሸውዷል እንበልም ተክዷል እንበልም የተለያዩ ወርዶችን ልንሰጥ እንችላለን ግን አማራ ካለፈው ነገር የተማረ ከሆነ ወይንም የሚማር ከሆነ ለዚህ ህልውና ትግል ማንንም ወዳጅ የለው ፒሪድ ከአማራ ውጪ ወዳጅ ነኝ ብሎም ይመጣ ደጋፊ ነኝ ብሎም ይመጣ ከመጣም ኢቭን እንደ ኮሊሽንም ሆኖ ከመጣም እንኳን አማራን ወዶ ወይንም ለአማራ ሊጠቅም አይደለም we have to know that የሚያገኘው ጥቅም ስላለ በአማራ ኤክስፔንስ ወይንም አሁን ባለው ትግል ኤክስፔንስ ያስፈጽም የሚፈልገው ነገር ስላለ ነውና ይሄ ዝም ብሎ አሁን የሚራገበው ነገር እንትና ወዳጃችን ነው ምናምን የሚለው I think we have to ignore it in essence. Entertain ማድረግ የለብንም. Entertain እናደርገው ከሆነ አላማችንን እንስታለን. Because እዚህ ጋር ታይምም effortም ሁሉም ነገር divertም ይሆን ከሆነ ወይንም የሚባክን ከሆነ በአንድም በሌላም ትግል ይቀዘቅዛል. Honestly speaking. አሁን አንዳንድ አጀንዳዎች ይወጣሉ አይደል? ሁሉንም አጀንዳዎች ኢንተርቴን እናረጋቸው ከሆነ ያጠነጠነው ወይንም ፎከስ ያደረግነው ነገር እንድናላለው ባንለቀው እንኳን እንድናላለው ይሆናል። ይሄ ደግሞ የነሱ ስትራቴጂ ነው። በየጊዜው ዛሬ ወዳጅ ብለዋል አይደል? ነገ ደግሞ ሌላ አጀንዳ ይመጣል። ሶ አሁንም እንዳላበዛባችሁ ያማራ ወዳጅ አማራ ብቻ ነው ፒሪድ። አመሰግናለሁ። በትክክል ወንድማችን ከመጡም ደግሞ አዜ ፎሪነር ነው። ምንድነው ይሄ? እንደ ውጭ ሰዎች ነው መታየት ያለባቸው። እንደማንኛውም ነጭ፣ እንደማንኛውም ጥቁር አሜሪካዊ፣ እንደማንኛውም ጥቁር አፍሪካዊ ነው መታየት ያለባቸው እንጂ ምክንያቱም ዘር ምንድነው ዘ ቢልድ ዘር ኦን ካንትሪ ያን ነው ማየት ያለብን። አማራ ተራራ መራራው በጣም በሳል ንግግር ነው። ሰብ የሚል አካውንት ጤና ይስጥልኝ። ማስከበር ነው ሞጣ፣ ከጥቅም አኳያ ነው የምትገናኘው። ፍቅር ይባል ነገር የለም። ሚቻል ቤኔፊት ብያለሁ ቀድሜም። ቀጥል ወንድሜ። ቴንክ ዩ ሰብ ሀበሻ ቀጥል። እንዴት ናችሁ? ደህና ናችሁ? ሰላም። ለማንኛውም ሞጣ የአድናቆት አድናቂ ነኝ። በደንብ በጣም ነው የምወደ፣ በጣም ነው ማደንቅ። ለምንድን ነው ግን ያንተ ብቻ ያ ሁሉ አማራ በዛ በአውሮፓም በተለያየ ግር በአሜሪካም ያለ እንዳንተ አይነት ሰው ለምንድን ነው የማይገኘው? ነፃ የሆነ እንደዚህ ህዝብን የሚያወያይ ትክክለኛ መረጃ የሚሰጥ የጠፋ ግን ለምንድን ነው? እኔ ግን ግርም ይለኛል፣ ያ ሁሉ አማራ አንድ እንኳን እንዳንተ አንድ ሁለት ሶስት እንኳን አይኖርም ብዬ አስባለሁ። በቃ ትክክለኛ መረጃ የሚሰጥ ማለት ነው። ቀጥል እና ሞጣ የአድናቂ ነኝ። ለማንኛውም ላድ እንደዚህ ልናገር ነው የገባሁት። አመሰግናለሁ። በጣም ጥሩ እናመሰግናለን። ሂንቲሳ የሚል አካውንት ሰላም። ሄሎ ሞጣዬ፣ እንዴት ነህ? እኔ ሰላም ሁ እባላለሁ። ጅቡቲ ያነይ። እኔም ጨንቆኛል እኮ አገሬ እንዴት ነጻ ላውጣ ያልኩ ነው። ምን ይመስላል? ስለ ጅቡቲ ምን ታወራለህ? ስለምን? ምን አልሽ? ስለ ጅቡቲ ጅቡቲ ምንድን ነው? እኛ አጀንዳችን አይደለም። ፕሊዝ እኛ ምን ይሻለናል? እኛም ኮዳ ውስጥ ነው ያለ ነው። አንቺ ምንድን ነሽ ደግሞ? ጅቡቲ ያለ አፋር ነ በእናቴ ወደኝ ነ በአባቴ ግን አፋር። እና ስለ ጅቡቲ ምን አገባሽ? አፋር እና ጅቡቲ ምን አገናኝ? እች እኮ የኤርትራ የሻቢያ ነ አራጁን የቅዘን ጨርቅ ይዛ የገባች ውዳቂ ናት። ኧረ ወደዛ ለጋጋ ይቺ እግሯን እንደ ኢትዮጵያ ባንዲራ ወጥራ የምታደር ነች። ታያት እሷ ቢሊ ፕሉቶ ሰላም
ሰላም ሰላም፣ የተከበሩ እንዴት ናችሁ? ነገር ወጣሪዎች መልክ የለንም። ቀጥል። አይ ሞረ፣ ስለ እንዴት ከኤርትራ ጋር ያለንን ጥቅም እንዴት አስከብረን ለወደፊት እንዘልቃለን የሚለውን አጀንዳ ይመስለኛል ዛሬ ይዘን ያለን እና ሞር ያ እንዳለው ነው ቅድም አማራው መራራ አማራ መራራ የሚለው ይቅርታ፣ የአማራ ያለው አሁን አላይ አንድና አንድ ያለው ራሱ ክንዱ ነው። አማራው ለአማራው ነው አሁን ያለ። ትግሬዎች ባይዘወይ የትግሬ ፖለቲሽያኖችና አክቲቪስቶች ላለፉት 8 ወራት ፋኖ በኤርትራ ይታገዛል ብለው መረጃ ቢኖራቸው እውነት እየታገዘ ቢሆን መረጃ ቢኖራቸው ማያወጡት እንዳይመስለን ብዙ ጊዜ ሞክረዋል፣ በሩመር መልክ ግን እውነት ሳይሆን ስለቀረ ነው። ሶ ይሄ ነገር እውነት አይደለም። ፋኖ በኤርትራ እየታገዘ አይደለም አሁን ያለው። ነገር ግን ካለነ የቦርደር አኳያ በወልቃይት በኩል ማለት ነው እንደ ስትራቴጂክ ወይም እንደ ታክቲካል አሊያንስ ግን መጠቀም እንችላለን። ግን የእኛን ጥቅም ባስከበረ መልኩ ሲሆን ያን የምናደርገው ማለት ነው። እና አሁንም እንደምትሉት ነው። ባይ ዘ ወይ ፋኖ ነገ ስልጣን ላይ ሲወጣ ወደ መፈለጉ አይቀርም። ይህ ሀቅና ሀቅ ነው። ያንን ደግሞ ኢሳያስ ያውቃል። ሶ ኢሳያስ ነገ አሊያንሱን ኤኒታይም ሊያነሳ ይችላል። ወይም ያለውን ኢቭን እንኳን ይሄ ፖቴንሻል አላይ ቢኖረው እንኳን ከአማራው ወይም ከፋኖ ጋር ነገ የማንሳት እንትኑ ተስፋ አለ። ምንም አይታወቅም፣ ሊያንሳ ሊያነሳ ይችላል። ምክንያቱም እነሱ የሚዘወሩት በሳውዲ አረቢያ ነው። ሳውዲ አረቢያ ደግሞ ለአንተ አንድ ጥያቄ ቢኒ፣ ጥሩ ሀሳብ ነው ያነሳ ብርጅስም አንተን ሌሎቻቸው መሲ እንደው ለሁላችሁም ስሙት። የኤርትራ ህዝብና መንግስታቸው ፍላጎት ለመሆኑ አማራ ወደ 4 ኪሎ እንዲመለስ የሚፈልጉ ይመስላል? ቢመለስ ወደ 4 ኪሎ ምን ይዞ ይመጣል? ቢቀር ለእነሱ ምን ይዞ ይቀራል የሚለውን እስኪ የምታውቀው ነገር አለ በዚህ ጉዳይ? በሚገባ አሁን ብዙ ጊዜ ፋኖን ያሰለጥናል ምናምን ይላሉ። ይሄ ቶታሊ ላይ ውሸት ነው። ውሸት ነዋ። ያልተረግ ምናምን ሊሆን ይችላል የሚነገሩ ወይ ደግሞ ሆን ብለው ራሳቸው ኢትዮጵያ ውስጥ የተወለዱ ኤርትራውያን ናቸው ያን የሚቀሰቅሱ። ለምን? የሀገራቸውን ጥቅም እያስከበሩ ነው። እንደ እውነቱ ከሆነ ለአንተ አንድ ጥያቄ ነው የጠየኩት። የኤርትራ ህዝብና አካባቢያ ወይ መንግስታቸው ወይ እንደ ቶታል የኤርትራ ህዝብ የአማራ ህዝብ ወደ 4 ኪሎ መጥቶ የድሮን ስልጣን ቢይዝ ይፈልጋሉ? ደግፋሉ? ተስፋል? ኖ አይደግፉም። ምክንያቱም ያለውን የወደብ ጥያቄ በትክክለኛው እና ያለው የማን ማን ነው? ጊዜያዊም ጊዜያዊም እርዳታ ከአንድ የፈረሰ ሀገር እና ከሽፍታ ሻቢያ እኮ ሽፍታ ነው። ፋኖ ደግሞ ጣሊያንን የገጠመ ፋኖ ነው። ሽፍታ እንዴት ነው ፋኖ ከሽፍታ ጋር ሄደው ስልጠና የሚወስደው? የትኛው ኢኮኖሚስ ኖሯቸው? የትኛው አንዲት አውሮፕላን አለም ያለቻቸው የጦር ጀት ከዩክሬን ያገኟት የዛሬ 35 ዓመት እሷም አትነሳም፣ ነዳጅም የላት። እሱ ብቻ አይደለም ስልጠና ነው ከኤርትራ የምናገኘው። ከኋላዋ ደግሞ ያለውን ሁኔታ እንየው። ኤርትራ ከአልቡርሃን ጋር ጥምረት አላት። ይህን እያወቅ እንደገና አልቡርሃን ያለውን አልፋሽ ጋር መሬት ላይ ያላቸውን እንትን ታውቃላችሁ፣ ፍላጎት አሁን በወረራ የያዙት መሬት ማለት ነው። ያንን እያየን እንደገና ደግሞ ኤርትራን የሚዘውራት ሳውዲ አረቢያ መሆኑን እያየን ወይም ኢሳያስን ሳውዲ አረቢያ እየዘወራት መሆኑን እያወቅንም መቼም ለአማራ ኢንተርስት ይኖራታል ወይም የአማራን ጥቅም ታከብራለች ማለት አንችልም። ወይም ስለዚህ በዚህ ከተስማማን ከኤርትራ ጋር አማራ ይሰራል የሚለው መስራትም የለበትም። ሙሉ በሙሉ ቶታሊ ዝግ ነው ማድረግ ያለበት። እንዲያውም ሲሰራ ነው የሚሳሳተው። ለምን? አማራ ወደ ስልጣን እንዲመጣ አይፈልጉም። ለዚያ እኮ ኦነግ ሲያሰለጥቱ የነበር እንዲህ ከኢትዮጵያ ምድር ለማጥፋት። ስለዚህ አማራ በተዳከመ ቁጥር የኤርትራ መንግስት ይጠራከማሰብ ያለባቸው ዋን ሰከንድ ኦነግና ቲፒኤልኤፍ የሻቢያ እጅ ማስረዘሚያ ናቸው። የሚያርደን ከኋላ ሆኖ ሻቢያ ነው። ሰው ይሄ ፋክት ነው፣ ማንበብ ትችላላችሁ። ወዳችሁ የኢትዮጵያን ፖለቲካ ወደኋላ ብትመለከቱ ከንጉሰ ነግስቱ ጀምሮ እስከ ዛሬ የሚያሳርዱን ኤርትራውያን ሻቢያዎች ናቸው። ይህን ወቁ። ይሄ ፋክት ነው፣ ምንም አንደብቀው ፋክት ነው። ስለዚህ አሁን አማራ ተነስቷል፣
ፓወሩና ፓወሩ ነው ብላል ወንድም ያማራ መራራ ወነቱን ነው ክንዱና ክንዱ ነው ያን ያማራ በልኩና ተከሻለ ተከሻይ ደራደራቸዋል በምን ጥቅሙን አስከብሩ ያማራ ወጣት ዛሬ ፎከስ ማረግ ያለበት ሃይማኖት ገሰስ ላይ አይደለም ባህል ገሰስ ላይ አይደለም ይሉንታ ገሰስ አይደለም ጥቅምን አስጠብቀህ ነው ተከብረ ምትኖረው ጥቅምን ስታስጠብቅና ስታስጠብቅ ነው ያን ግን ያጣቃል እችም እንትኗ ዘላቂ አይሆንም ያልኩት ምክንያቱን ላጠቃል አንድ በቃ እንትን ሊያስተሳስራቸው የሚችል ብዬ ማም ነው የትግራይ ኤሊቶች ነው የትግራይ ኤሊቶች ያላቸው እዛ አካባቢ ያላቸው ተጽዕኖ ወደ ሻቢያ ወይም ወደ ኤርትራ በዛ ምክንያት ከአማራው ጋር አብረው ሊሰሩ ይችላሉ ያነ ግን አሁን ግን እንደምታዩት ነው ትግራይ ከዚህ በኋላ ያለው የፖለቲካል ዶሚናንስ ቀረ የሰሩ እኮ ነው ለምሳሌ ወሰደው ለምሳሌ ጀነራል ጻድቃን ገብረተንሳይ ኤርትራዊ ሻቢያ ነው ሰማኛል አንድ ነገር ነገረው ቢኒን ስተት ነው ይሄ ኤርትራ ትግራይም ከኛ ጋር ይሰራ ይችላል ባይ ዘ ወይ ስንቶቻችን እናውቃለን አንድ ሶስተኛው ኢትዮጵያ ስልጣን የኤርትራ መሆኑ ኢትዮጵያ በኤርትራ እንደሚመራ ስንቶቻችን እናውቃለን ትረዝመው እነሱ ናቸው ኢትዮጵያ ኤርትራ ናቸው የሚኖሩ አርከበ ቁባይ ኤርትራዊ ነው እመነኝ ስብሐት ነጋ ኤርትራዊ ሻቢያ ነው እህቱ እኮ አብረሃት ነጋ የኢሳያስ አፈወርቂ ዋና ጸሐፊ ናት እነሱ ስራቸው ይኸውልሽ የሻቢያን መንግስት አስወግደው ትግሪ ትግርኛ መንግስት ኢስት አፍሪካ ሲንጋፖር የሚባል አንድ ታላቅ የትግሪ ትግርኛ መንግስት መመስረት ነው ያም በጎንደር በኩል እስከ ጣና የሚደርስ ነው የአማራ መቃብር ላይ ነው ወጣ ይሄን አስመጣ በአማራ መቃብር ነው ደግሞ የሚሰራው ስለዚህ ሁለቱም ጠላት ናቸው ለአማራ ሁለቱ ይሄ ነው መቃብር የለብንም ይሄንም ለማለት ነው ሊቀሊቃውን ትከተል ወጣ እንኳን አደረሰ ሰላም ነው ወይ ብሪጅስቶን ሰላም ይያለው ታታባሩ ኮምፕሊት ሼር አርጉ መልካም መልካም የዛሬው ርዕስና ሜሴጅ እውነታ ቢኖረውም ግን ዲሊቨር አደረግህ ብዙም አልተመቸኝም ወጣ እውነት ለመናገር ምንም ይለው አሁን ለምሳሌ የቋንቋ መስማት አልፈልግም ያልከው ነገር ምልህ ቆይ ልምጣልህ እንዳንድ ሰው ነው እኔ መስማት አልፈልግም ይውል እንኳን የትግሬ ወላጆች በአማራ ምድር ላይ እንዲኖሩ ቋንቋውን መስማት አልፈልግም አልኩ አሁንስ ትክክል አይደለም ይያልኩ ነው ምን ለጠለጠ ፋይሊንገር ፋይማታል ምክንያት አይደለ መብት ነው ግን ፖለቲካ መስራ ያቆ አንተ ደሞ አማራ ላይ እየቀለርክ ነው አንተ ማለት ነው ምክንያት አይደለም ቀልድ አይደለም ፋይማት በተገደለው አማራ ላይ እየቀለርክ ነው ማለት ነው አንተ ምን ማለት አስጨርሰኝ ሞጣ አስጨርሰኝ መጀመሪያ አይደለ ምን መሰለህ ፕራዮሪቲ የሚባል ነገር አለ ቀደም ተከተላለው አሁን ለኛ አንገብጋቢ ነው ስማማ ፈልግም አርኩ እኔ ጋር ትከራከሩ ነው አልሰማም አርኩ አንተ መስማት እኔ ወጣ ዲስከሽን መስለኝ እኮ ነው እኔ ዲስከሽን ማረጋ መብቴ እኮ መሰለኝ አዎ ቆይ ትክክል እኮ ነው ቆይ ስማኝ ጉራጌኛ ምን የሚባል ቋንቋ ሞታ ከራዩ መስማት አይፈልግም አልፈልግም ማለት ነው ፖለቲካል ኮሬክትነስ ነው አዎ ምን መሰለህ ቆይ ማለት ኮምፒውተር ተጠቅመህ ማለት ነው ያስፈልጋ ነው የኔ ግን ዳይሬክት ንግግር ፖለቲካ ነው አየህ ቆርጠ እንደ ትግሮች መናገር አለብን ስታሊን የሚባል ደንቆሮቋ የሚናገሩ አሰሙ እነሱ ትግሮች ጀግኖች ናቸው ኦሮሞች ቁርጥ ያለ ነገር ነው የኛ ሰው እንዲው እኮ ብናረገው አይውልሽ አማራ አያማራ አየሽ እንዲው እንዲመባ አይውል ፖለቲካ ላይ ተናገርኩት እንኳን የትግሬ ውላጅ በአካማራ ጋር እንዲቀጥል ምፈልግ ቋንቋውን መስማት አልፈልግም ስትለው ቆረጥከው አየህ ታስ ፖለቲክስ ተመሰለ ምንም አያውቁትም ወለጋ አሳደው እንዲያርዷቸው ያደረጉት ኤርትራዊ ሻቢያዎች ናቸው ይሄ ፋክት ነው ምንም አንኔ መብቴ እኮ ነው ትግርኛ መስማት አልፈልግም አልኩ ነው አንተ ምን መሰለህ ሞጣ አንተ እንዳንድ ግለሰብ እሱ ማለት ትችላለህ ግን ስትናገር ያማራን ህዝብ ሪፕረዘንት አረኩ ወይ ቆይ መስማት አልፈልግም ማለት ሞጣ አንተ ብቻ ነው የምታወራው እኮ እኔን ማስጠረሰኝ እንጂ ያንተ ንግግር የተለማማጭነት ነው አይደለም እንዴ ገና መቻሳብ የምትሰማው ሞጣ ምን ነካ ዛሬ ሞጣ አማራ በዚህ ሚዲያ ላይ እንዲታይ አልፈልግም ይሄ ምንም አይደለም አሳብ ማስጠረሰኝና ሁለቱ ትግሬዎች ጌቶቻችን ነው ብላችሁ ታስባላችሁ ይሄ ከስነ ልቦና ቀውስ የመጣ ጥያቄ ነው አንተ ራስህ አሁን ትግሬን እንደ ጌታ እያየኸው አትሰማም አልኩኝ
በፍጹም በፍጹም እሱ አይደለም እኔ ሐሳቤ ነበር ብቻ ፋክቱ የለም ብታስጨርሰኝ እኮ ልንግባባ እኮ እንችል ነበር እሱ ባሪያ እነሱ ጌቶች እንደሆኑ አስባል በቃ በፍጹም በፍጹም እኔ እንደዛ አስቤ ማላውቀም ወደፊት ማላሰብ እነሱ ያደረሱብን ትውልድ የገደሉብን የእነሱን ቋንቋ መስማት አልፈ አሁን ለምሳሌ አውሮፓ ውስጥ ጀርመንኛ መስማት አልፈልግም ይሉ ነበር እንዳለ ፈረንሳይ ሄደ ጀርመንኛ መናገር አችልም አውሮፓ ውስጥ ካካ የነካው እንጨት ነበር ጀርመን ይቅርታ ጠይቆ ክሶ ከዘመናት በኋላ ከትውልድ ሀገር ላይ እኮ ስራዬን ያሳጣኝ ትግሬ ነው ይህን አታውቅም ታዲያ ትግርኛ እንድሰማ ትፈልጋለህ አልፈልግም አልሰማም ለምንድነው የምሰማው የእሱን ቋንቋ ኢነም የኮ እንደሆነ አውቃለሁ ጠላቴን አልሰማው ሚያው ሚያው ይበል በራሱ ጊዜ እኔ ጠራ ቋንቋ አለ አልሰማውም አልሰማውም ግን ምን ልሞጣ ምን መሰለኝ እኔ ሀሳቤ ዞሮ ዞሮ ትግሉ ለማሸነፍ ነው አለ ፖለቲካል ኮሬክትነስ የሚባል የለም ወንድሜ በብሔርተኝነት ቆርጣ ነው መሪ አንተ ብሔርተኛ አይደለም ባይ ሞጣ ቆይ አንዴ አንዴ ሊቀርቃውት ይሄ አዲስ ነገር አይደለም እኔ ልንገር ቴላቪቭ ኤርፖርት እኔ የጀርመንን ፓስፖርት ይዤ ምን ልትሰሪ መጣሽ ተብዬ ተጠይቄያለሁ ልንገር ቴላቪቭ ኤርፖርት ምን ትሰሪያለሽ እዚህ ነው ያሉኝ የጀርመንን ፓስ ይዘሽ ዩሲ ይሄን ያህል የሄዱ ናቸው እነሱ እንደዚህ ብሔርተኛ ካልሆንክ ካልቆረጥክ እድሜ ልክን ስትታሽ ትውልድን ታስበላለ አማራ ቁረጥ ህዝብ ብዛት አለን ትምህርት አለን ብሪጅ ምን መሰለሽ እንደሱ እኮ ያለሽ ቆይ አውድማ ተራዲዎች ለምንድን ነው የምንለማመጣቸው ትክክል ነሽ እንደዛ እኮ የምታረጊው አንድ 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 ቡድን ላይ አንድ ወይ አንድ ሀገር ላይ ፎከስ ስታረጊ ነው አሁን እኮ እኔ ትንሽ የከፋ ይሞጣ ጋር አይ በቃ ተው አላሰራኝም ዛሬ ጥሩ አይደለም መናገር ትችላለህ ግን ዋጋ የለውም ሰው እየተቃወመ እኮ ነው ከታች አቁም እየተበልክ ሊቀ ሊቃውንት ይኸውልህ ለመሰለ እኛ ከደረሰብንና የሴራቸውን ጥልቀትና የሴራቸውን ዲፕ ምን ያህል አማራን ለማጥፋት እንደሚሄድ ጀርባው መጠናት አለበት እናበሩ በቆራጥነት ካላኮላሸን አዳም ቋንዴ ራስ መጠናት አለበት አዳምጠኝ ሞጣ ቆይ ትግርኛ ትሊናገር ይችላል ይሆናል አናቅ እናቱ ትግሬ ልትሆን ትችላለች አባቱ ምናውቀው ነገር የለም ሊከፋው ይችላል ግን ሊቀሊቃውንት ይከፋዋል ብዬ ወይ ደግሞ እሱ ለኮሬክትነስ ይሄ ትግሬን ባንቀል በስለን ራ ልበላቸው ራ እንዲሁ ትግርኛ አልሰማም ብሏል ሞጣ ቀረን ኦረ በለው ማየት ፊቱንም አልፈልግም ማለት ይችላሉ መብቴ ነው አላይም ብያለሁ በቃ አልሰማም ብያለሁ ስለዚህ ሊቀሊቃውንት አማራ ነው ኦሮሞ ነው ትግሬ ነው ለማለት ፈልጊያለሁ ማይ ፍሬንድ ከታች ኮሜንት ልታረጉ ሰዎች እያልኩ ያለሁት የሊቀሊቃውንት ጭንቀቱ ምንድን ነው ዴር ሳምቲንግ ወይ ተጋብቷል ወይ እናቱ ትግሬ ናት ወይ አባቱ ትግሬ ነው ወይ የሆነ አክስቱ የሆነች ነገር ገብታበታለች ስለዚህ ሊቀሊቃውን ተመልሶ ይምጣና ይናገር እኛ እኮ ያልነው ሄደን እንደ ጫልቱ አቃጥሎ በር ዘግታ አላልንም። እኛ በንብረታችን ወደዚያ አትሂጅ በቃ ጨርሰናል። This is my idea ነው። ላይመቸኝ ይችላል ሊቀሊቃውንት። ምንም ላደርገው አልችልም። ንጉስ ዮሮስ ከኔ እኔ ጋር ያለ እኔ መልመል የተለመጥማጭ ፖለቲካ አልሰራም። ማዋቃል ብያንዳንድ ነው። የኔ አቋሜ ነው አትጠይቀኝ እንደው እያንዳንድ። ንጉስ ዮሮስ ከኔ አማራ መምረር አለበት። ወነቱን ለማማገር ነው አማራ መመረር አለበት ወነስ ስፒኪንግ ሬሲስት ነው አሰማም ትግርኛ አበሉ በቃ መብቱ ነው ሱዳን ይሻለኛል ብሎት የለም እንዴ ትግሬው ምንድነው ያለ ያው ጋዜጣ ላይ ወጥቷል እኔ ጋር አለኝ መረጃው የነሱ መሪ ደብረጽዮን ከአማራ ሱዳን ይሻለኛል ነው ያለው ሱዳን ህዝብ ይሻለናል ብሏል ስለዚህ እኔ ደግሞ ትግርኛ መስማት አልፈልግም ብያለሁ እርግጠኛ ሆኜ ነው የምነግረው በዚህ መጠን ነው የሚጠሉ እነሱ በዚህ መጠን ወዳጅም እኮ ከተፈለገ አንድ ሰው እኮ ከፍ ያለው ነው አይደል ወዳጅም ይፈልጋው ወዳጅ ለምንድን ነው የምትፈልገው ማለት የተሻለው ቦታ እኮ ነው የሚከደው ለማሸነፍም ከሆነ ወደ ተሻለው እኮ ነው መጎዳኘት የሚባለው ነገር እኮ
ከተጎዳኝ ሆ ጥቅም ልታገኝ ትምህርትም ልታገኝ መሸሸጊያም እንዲሆን የተለያየ ነገር ከፈለክም ወደ ተሻለው ነው የምትሄደው። አሁን እዛ ካው ካሉ ሞታ ቆይ ልንገር ቆይ መናገር በፊት ነው ልንገር አሳብ ቆይ ሰጣለሁ ቆይ ሰጣለሁ ለአማራ መራራ አንድ ነገር ልንገረው። አማራ መራራው በጣም ጠንካራ አማራ ነው። ይኸውልህ እኛ አማራዎች ሁልጊዜ አንድ አዲስ ነገር ሲፈጠር በቃ እንሰጋለን። ከነበርንበት ዳይመንሽን ውጭ ነና። አሁን ይኸውልህ ብዙ ጊዜ የአማራ ችግሩ ለአዲስ አስተሳሰብ ተገዥ አይደለም። ትግርኛ መስማት አልፈልግም ስትለው አረ የማዘረኝነት ነው አረ ምናምን ይላል። አልገባውም። ቆይቶ ነው አማራ የሚገባው። አሁን እኛ ህዋት ይመጣል ስንለው ስቆብናል። ህዋት ግን ተመልሶ እስከ ሸዋ መጥቶ ቀጥቅጦት አሁን ጭራሽ ፕሪቶሪያ ላይ ተስማምቶ ሲመጣ አይ ሞጣ ይዚያኔ እኮ ያለው ስለ ትግርና ቶች ትክክል ነበራል። አየው አየው። መጀመሪያ ግን ስራዬን ያሳጣኝ አብሮ ነው አማራ እየፈራ ዛሬም እነሱ ከአማራ ህዝብ ሱዳን ጥቁሩ ሻንቅላው ይሻለኛል እያለ እኔ ደግሞ የእሱን ትግርኛ መስማት አልፈልግም ማለት በጣም ማይነር ነች። አንድ ሚሊዮነኛ ነች ከነሱ አንጻር እንዲሁም በዜሮ ፖይንት ዜሮ ዜሮ ምናምን ነው እና ይቀጠም ሊቀሊቃ በጣም በጣም እንደው ሀሳብህን እንደው ትንሽ ለመደገፍ ያክል በማለት ብቻ እኮ አይደለም ማለት በተግባር ያለፉት ሰላሳ ዓመታት ምንድን ነው የተደረገው? ለምሳሌ አሁን ወደ ኤርትራ ኤርትራ ሺ ራሷን የቻለች ሀገር ነች አይደል? ኦኬ እንትን እንዳሉ ሀገር እንደሆኑ ምንድን ነው ያደረጉት? ትግርኛ የመጀመሪያ ቋንቋቸው፣ ሁለተኛ ቋንቋቸው አማርኛን ለማጥፋት ከመጽሐፋቸው የተነሳ ሁለተኛ ቋንቋቸውን አረብኛ ነው ያደረጉት። ከዚያ በኋላ እንደውም የስራ ቋንቋቸውንም አረብኛ ያደረጉት። ወደዛሜን ወደዛሜን ያ ማለት አማርኛውን መጽሐፋቸው ብቻ አይደለም አማራውንም ተጸይፈውታል። ሲጀመርም ማለት ነው እቺ ሀገር እቺ ታላቅ ሀገር የጎሳ ፖለቲካ እንዲገባባት ይሄ መገነጣጠል የሚባለው እንዲጸነስ በሀገራችን ዋና መስራቹ ሻዕቢያ ነው። ከዛ በፊት ምንም አይነት የጸና እንትን አልነበረም። ከዛስ በኋላ ከኢትዮጵያ ምን ነበር የሚፈልጉ የነበረው? ከኢትዮጵያ የሚፈልጉ የነበረው የኢኮኖሚ ጥቅም ነው። ትዝ የሚላችሁ ከሆነ በአንድ ወቅት እኔ ዩኒቨርሲቲ ሆኜ እንደውም የሆነች ሪሰርች ሰርቻለሁ እና በአንድ ወቅት ከአፍሪካ አንደኛ ሆኖ ነበረ ቡና ኢምፖርት በማድረግ ኤክስፖርት በማድረግ በ1998 ነው በአውሮፓያን ካላንደር ልክ ነህ። ቀጥ ኤግዛክትሊ ቡና ኤክስፖርት በማድረግ አንደኛ ሆኖ ነበር። ኢቨን አዲስ አበባ የሆነ ፖፖላሪ አካባቢ አሁንም እንደው አዲስ አበባ ያለ ሰው ሊመሰክርልን ይችላል። ፖፖላሪ አካባቢ የሆነ ሆርኖፍ ምናምን የሚል ባንክ እንትን ብለው ነበረ። የኢትዮጵያን ገንዘብ የነሱ ዲቫሊውድ ስለሆነ የኢትዮጵያን ገንዘብ ወደ እነሱ ቻናል አድርገው መልሰው ወደ ኢትዮጵያ እያስገቡ ከረንሲ በጣም መንዛሪዎች። አሁንም አማራ መራራ አሁንም ዶላር መንዛሪዎች እነሱ ናቸው። ይህን እንዳትረሳ ወንድም። ኤግዛክትሊ ኤግዛክትሊ። እና ይህንን ሁሉ ስታጠኑት ማለት ነው ምንም ተጨባጭ ወዳጅነትን አታዩበትም። ቢካዝ ደግሞ አምሃራን ከሌላው ጋር ኮምፔር ማድረግ በራሱ ትንሽነት ነው። ኦነስትሊ ስፒኪንግ ለምን እንደዚህ እንደምላችሁ መቼም ይገባቸዋል ብዬ አስባለሁ። ቢካዝ እነሱ አምሃራ የራሱን ህልውና ካስጠበቀ በኋላ ኢቨን በማስጠበቅ ሂደት ውስጥም ኢትዮጵያን ሁልጊዜ አዝሎ ነው እየተንቀሳቀሰ ያለው ሁልጊዜ። እነሱ ግን ከኢትዮጵያ ጥቅምን እንጂ ኢትዮጵያን የሚጠቅም ምንም አይነት ነገር መጠበቅ የለብንም። ቢኮዝ ያየነው ነገር ነው። ይሄ አሁን ዝም ብሎ ቲዮሬቲ እንትን ያልተደረገ ነገር አይደለም እያወራን ያለ ነው። ወደኋላ ሄደን 40 ዓመቱንም 30 ዓመቱንም ብናየው ከኢትዮጵያ ጥቅም ነው እንጂ የሚፈልጉት ኢትዮጵያን የመጥቀም ሂደት ምንም አይጠበቅባቸውም። ቅድም ወንድሜ ቢኒ ስለ ፖርት ምናምን እንትን ብሎ ነበር ጠቅሶ ነበር። እንዴ ይህ እኮ የቅርብ ጊዜ እንትን ነው። ሰርግና ምላሻቸው በነበረ ጊዜ ከአብይ ጋር እንዴ ፖርቱን ማን ያሳደሰው? አብይ እኮ ነው ያሳደሰው። አሳድሶ ካለቀ በኋላ ምንድን ነው ያደረጉታል? መጠቀም ይችላል አይችልም? የኤርትራ መንግስት እኮ አይደለም ፖርቱን ያሳድሰው፣ የኢትዮጵያ ገንዘብ ነው የፈሰሰበት። ስለዚህ ሳውዲ አረቢያ እና ዩኤኢ ሳውዲ አረቢያ ተጠቅመው ነበር። ከዛ በኋላ አብይ መቶ አደሰው ሳውዲ አረቢያ ተጠቀምበት የነበረው ሄድበት። ኤግዛክትሊ። ግን ያ ሁሉ አሁን የታክስ ፔየሩ ገንዘብ
በሳዶስ እንደገባ ከመይና ሌላው ቢሄር እኮ አይገብርም ታካለ። ኦሮሞ እኮ በቁጥር አንደኛ ነኝ የሚለው በአመት የሚገብረው ስንት እንደሆነ ታካለ? 17 ነው የገበረው 17 ቢሊዮን ባለፈው አመት። አማራስ 38 ነው 36 አካባቢ ነው ቢሊዮን ነው በጥፍ ተመልከተው። ደግሞ ሲመድቡ እሱም ቢሆን እኮ 60 ቢሊዮን ለኦሮሞ እንጂ 60 ቢሊዮን ለኦሮሞ ይመድባሉ፣ ለአማራ 45 ትግሬ ደግሞ 1% ከሀገሪቱ ቁጥር ለሆነው ህዝብ ደግሞ 25 እና 20 ቢሊዮን ይመድባሉ። አየው ተመልከት፣ አማራም ቢሆን ሪሶርሱ እንዴት እንደሚበዘብዙት። ኤግዛክትሊ ወደ ታክሱም ከሄድን ሌላ እንትን ሁሉ አለበት። ለምሳሌ አይ ቲንክ ላለፉት 2-3 ዓመታት ታክሱንም ሰብስበው ወደ ሴንትራል መንግስት ወይንም ይሄ ወደ ምንድን ነው ወደ ዋናው እንትን ፈሰስ አያደርጉም። ኦሮሚያ ላይ ነው ያሉት። ያ ራሱ ተዋውለው ወይንም ፍቃድ ተሰጥቷቸው የሚሰበስቡትን ታክስ እዛው ነው ኢንቨስት የሚያደርጉት። ኦሮሚያ ውስጥ ነው ኢንቨስት የሚያደርጉት። አዲሽን ቱ ዛት በአመት ደግሞ ይጨመርላቸዋል። ትሰማኛለህ? የአማራውን ልጆች ትምህርት ቤት ይልና ተመልከት። የአማራውን ክልል የተባለውን ኢንፍራስትራክቸሩን ይኸው፣ ሆስፒታሉን፣ ጤና ጣቢያውን ይኸው፣ አማራ ንጹህ ውሃ ያገኛሉ። ይህን ይኸው፣ ይሄ እኮ አደንቁሮ ተመልከት። ይሄ እኮ ኦሮሚያ ግን ብትሄድ ይኸውልህ፣ በአንድ ጊዜ እኳ በአንድ አመት 108 አዳሪ ትምህርት ቤት ተሰርቷል። በአንድ አመት ያ ትምህርት ቤት ኮምፒውተር አለው፣ ባለሙያ አለው፣ ውሃ አለው፣ ሻውር አለው፣ ማደሪያ አልጋ አለው። ይህን ሰምታ አዳሪ ኦሮሞዎች ይህን እኮ እያደረጉ አማራስ ብለው የሰሩት ሴት ነው ደቡብ ደግሞ ልንገራችሁ፣ በጣም አሳሰባችሁኝ። ይኸውላችሁ እወቁት። አማራ ደግሞ ምን ያደርጋል መሰለ፣ ባህር ዛፍ ይዞ ተሸክሞ እንዲመጣ ይደረጋል። ጭቃ እንዲያቦካ ተደርጎ የጭቃ ትምህርት ቤት ይሰራለን። ተመልከተ፣ የኮምፒውተር ማስተማሪያ ተብሎ ከጭቃ የተሰራ ይቻ ሃይስኩል ተብሎ እንዴት እንደናቀን ትግሬና ኦሮሞ ለእነኚህ ነው የምንጨነቅላቸው። ጨበሩን ትክክል ማን ነው ሊቀልቀውን ትቀጥል ሀሳቡን ይቀጥል ሊቀልቀውን ትቀጥል ዩትን አንተ እሺ ሞጣ እንግዲህ ይቅርታ ስላበሳቸው ግን ኖ አልበሳችም እንዴ እኔ እየተጫወትኩ ነው ትግሬ ምናምን ብለ ያው ዲስከሽን ነው ታወቀል እንዴ? አዎ ዲስከሽን ነው ብዬ ነው። ሀሳብ ግጭት ነው፣ መብት ነው። አንተ እኮ የማሰብ መብት አለ። ያንተን ሀሳብ መከላከልም የለብኝም። ያንተን ሀሳብ አስቀምጥ፣ ቀጥል። አዎ ሀሳቡ ከተነሳ ይቀር ብዬ ነው። መሴጁን እኮ በሂድበት እኔ ችግር የለብኝም። እኔ ሰው እንዲቀበለው ለማጠንከር ስለፈለግኩ ነው። ቀጥል። ትክክል ነህ። ያው ሜሴጁ ብዙም ከአንተ ጋር የምንለይበት አይደለም፣ ግን እንዴት ድሊቨር እንዳረከው ነው ሜሴጁን ያልተስማማውበት ማለት ነው። አሁን እኔ አንድ ጥያቄ አንተ የምጠይቅህ የፕራዮሪቲ ጉዳይ ነው እና አንተ አሁን የአማራ ዋና ጠላት ማን ነው ብለህ ነው የምታስበው? ሞጣ የአማራ ዋና ጠላት ማለት አማራ እንደ ህዝብ ጠላቱ ማን ነው ብለህ ነው የምታስበው? ራሱ አማራ። አመሰግናለሁ።